የምስራች ማሙ ነኝ። ይህ ኤልቲቪ ሜዲካል ነው። ለዛሬም በኤልቲቪ ሜዲካላችን አንድ ህክምና ርዕስ መርጠንላችኋል። የመረጥንላችሁ ርዕስ ምን እንደሆነ ከመናገሪ በፊት ግን አንድ ቪዲዮ አዘጋጅቼላችኋለሁ። እሱን አይተን ስንመለስ የዛሬው የኤልቲቪ ሜዲካላችን ስለምን እንደሆነ የምነግራችሁ ይሆናል። መልካም ጊዜ በያላችሁበት። የሁኔታ በሴቶች ላይ ከሚከሰቱ መሞች መካከል አንዱ የማህፀን እጢ ነው። እጢዎች ድንች መሰል ቅርጽና ጥንካሬ ያላቸው እባጮች ሲሆኑ የማህፀን እጢ የሚያድጋው ቀስ በቀስ ከብዙ አመታት በኋላ በመሆኑ አንዲት ሴት የማህፀን እጢ እንዳለባት ሳታውቅ ነፍሰ ጡር ከሆነች ለመጀመሪያዎቹ 3 ወራት በተከታታይ ውርጃ ሊያጋጥማት ይችላል። ህመሙ በጊዜው ካልታወቀም ቀስ በቀስም ወደ ካንሰርነት ሊለወጥ ይችላል። ቀደም ሲል እንግዲህ የዛሬው ኤልቲቪ ሜዲካላችን ስለምን እንደሆነ ባጭሩም ይሆን ያያችሁት ይመስለኛል። እንግዲህ ዛሬ በኤልቲቪ ሜዲካላችን የምንወያይበት የምንነጋገርበት ርዕስ የማህፀን እጢን በተመለከተ ነው። እንግዲህ የማህፀን እጢ ስንል ምን ማለታችን ነው? ከዚህ ጋር ተያይዞ የሚመጡ ህመሞች ምንድናቸው የሚለውን በአጠቃላይ የምንመለከት ነው የሚሆነው። መልካም ጊዜ በያላችሁበት። በመጀመሪያ ዶክተር በጣም ነው ማመሰግነው እዚህ ስቱዲያችን ድረስ መጥተህ ለዚህ ቃለ መጠይቅ ስለተባበርከኝ ከልብ አመሰግናለሁ። ዛሬ በኤልቲቪ ሜዲካላችን የምንነጋገርበት የምንወያይበት ርዕስ እንግዲህ የማህፀን እጢን በተመለከተ ነውና እንደው እስኪ ለመግቢያ ያህል የማህፀን እጢ ስንል ምን ማለታችን ነው? የሴት የመራቢያ ክፍሎች ምን ይመስላሉ የሚለውን በመጀመሪያ ብናገር ወዳለው የሴት ልጅ የመራቢያ አካላት በሁለት ነው የምንከፍላቸው። የውጪና የውስጥ የመራቢያ ክፍሎች ተብለው ይጠራሉ። የውጪ የመራቢያ ክፍሎች በአይን የሚታዩ የብልት ከንፈሮች፣ ቆዳው፣ እንደገናም ደግሞ እዛ አካባቢ የሚገኙ ብልትን የሚያረጥቡ ጥዮች የሚመነጭባቸው አካላት ናቸው። በአብዛኛው እጢ የሚከሰትባቸው የሰውነት ክፍሎች የሰውነት የውስጥ የሰውነት መራቢያ ክፍሎች የምንላቸው ናቸው። የማህፀን እጢ ማለት ማንኛውም አይነት ባዕድ እንደ እባጭ ወይም የሚያብጥ ነገር ተብሎ ሊጠራ ይችላል፣ ወይም በእንግሊዘኛው ቲዩመር ወይም ማስ የምንላቸው ናቸው። ስለዚህ ስለ ማህፀን እጢ ከማውራቴ በፊት ምናልባት ለተመልካቾቻችን ግንዛቤ ይረዳ ዘንድ የሴት ልጅ ህመም አብዛኛውን ጊዜ በምን መልክ ይገለጣል የሚለውን ትንሽ ብናገር ጥሩ ይመስለኛል። ምክንያቱም እጢ በጣም ትልቅ ካልሆነ በስተቀር አንዲት ሴት እጢ ያለብኝ ብላ ወደ ሐኪም ልትሄድ አትችልም። ነገር ግን ማንኛውም በሽታ እጢም ይሁን ኢንፌክሽንም ይሁን ምንም በምን መልክ ነው የሚገለጠው? ምልክቶቹ ምንድናቸው? ብለን ስናወሳ ዋና ዋና መገለጫዎቹ አንዱ ህመም ነው። ይሄ ህመም በጣም አጣዳፊ ህመም ሊሆን ይችላል፣ ወይም ደግሞ ዘገምተኛ ህመም ሊሆን ይችላል። አጣዳፊ የምንለው አኪዩት ህመም ማለት ነው፣ ፔን ማለት ነው። ሁለተኛው ዘገምተኛ ቀስ ብሎ የሚያም በየጊዜው ግን ለረጅም ጊዜ የሚቆይ ፋታ የሚሰጥ የክሮኒክ ፔን የምንለው አይነት ነው። ሌላው የማህፀን ችግር የሚከሰተው እጢም ይሁን ሌሎች ችግሮች የወር አበባ መዛባት ነው። የወር አበባ ዑደት ኖርማል ተብሎ የሚታመነው በሳይንስ የታወቀ ነው። በአቨሬጅ 28 እስከ 30 ቀን ተብሎ ቢጠራም ከ21 ቀን እስከ 35 ቀን ባለው ጊዜ መካከል ወይም ከሶስት ሳምንት እስከ አምስት ሳምንት ባለው ዑደት ወይም ሳይክል ውስጥ የወር አበባ ከመጣ ኖርማል ነው። ነገር ግን የወር አበባ ዑደቱ ከሶስት ሳምንት ያነሰ ለምሳሌ በየ15 ቀኑ የሚመጣ ከሆነ ወይም ደግሞ ወር ከ15 ቀን ወይ ሁለት ወር እየዘገየ የሚመጣ ከሆነ ይሄ አንድ ችግር እንዳለ ያሳያል ማለት ነው። በዚህ በሴቶች ላይ ስለሆነ የማህፀን እጢ የሚከሰተው እንደው ሴቶችን ለዚህ ሁኔታ ወይም ለዚህ የሚያጋልጣቸው ነገሮች ይኖራሉ? መጀመሪያ ቀድሞ የሚያቋቸው አጋላጭ ነገሮች ብለን የምናስባቸው ነገሮች አሉ ለዚሁ ለማህፀን እጢ? በአብዛኛው ትክክለኛ ምክንያቱ ይሄ ነው ብሎ መናገር ያስቸግራል። ልክ የካንሰር መንስኤው የሌሎቹም አይነት ካንሰሮች ምክንያት እንዳልታወቀ ሁሉ
በማህፀን አካባቢም የሚያብጡ እጢዎች መንሰው በትክክል ይሄ ነው ብሎ መናገር ያስቸግራል። ሆኖም የያንዳንዱ የእጢ አይነት የሚያጋልጡ ሁኔታዎች ወይም ደግሞ ሪስክ ፋክተርስ የምንላቸው ይኖራሉ። በብዛት እጢዎች የምናያቸው አንዱ ዩተረስ ላይ ወይም ደግሞ ዋና ማህፀን ልጅ የሚሸከመው ላይ የሚያርፍ እጢ አለ። ይሄ በተለይም ፋይብሮይድ ወይም ማዮማ የምንለው አይነት ነው። ይሄ በአብዛኛው ጊዜ ካንሰርነት ባህሪ የለውም። ወደ ካንሰር የመለወጥ እድሉም በጣም አነስተኛ ነው። ነገር ግን የሚከሰተው ሳይዙ ከፍ ካለ በህመም መልክ ሊሆን ይችላል፣ ወይም አቀማመጡ ከውስጥ ግርግዳ ላይ ከሆነ የወር አበባ በማብዛት እና ሌሎች ምልክቶች እንደዚህ የመጫን ያለመመቸት ወገብ መን በዛ መልክ ይገለጣል። እና ለዚህ እንግዲህ ትክክለኛ ምክንያቱ ይሄ ነው ተብሎ ባይታወቅም ነገር ግን እንደ መንስኤ የሚቆጠሩት ልጅ አለመውለድ እና ልጅ እንደዚሁም ደግሞ ያለማጥባት የመሳሰሉት ሁኔታዎች እንደ ውፍረት ከመጠን በላይ ውፍረት የመሰሉት እንደዚሁም ደግሞ ጥቁር በሆኑ ዜጎች ላይ በብዛት የሚታይ አይነት እጢ ነው ይሄ ፋይብሮይድ የምንለው በአብዛኛው ጊዜ። ትክክለኛ መንስኤው ግን ይሄ ነው ብሎ መናገር ያስቸግራል። በብዛት የምናየው እጢዎች ኦቫሪ ወይም እንቁላል ማክሮሻዎች ላይ ነው። እነዚህ እጢዎች የካንሰርነት ባህሪ የሌላቸው ቤናይንም ሊሆኑ ይችላሉ፣ ወይም የካንሰርነት ባህሪ ያላቸውም ሊሆኑ ይችላሉ። የካንሰርነት ባህሪ የሌላቸው አብዛኛውን በመውለድ እድሜ ውስጥ በሚገኙ ሴቶች ላይ ነው። በ20ና በ40 ማዕከል ባለው እስከ 44 ባለው ነው። ነገር ግን ከ10 ዓመት በታች ባሉ ልጆች ላይ እንደገና እድሜያቸው ደግሞ ከ45 ወይም ከ50 ዓመት በላይ ባሉት ላይ አብዛኛውን ጊዜ እጢዎች ከተገኙ ካንሰር የመሆን እድሉ በጣም ከፍተኛ ነው። እንደው ከዚህ ጋር በተያያዘ የማህፀን እጢ በአብዛኛው በየትኛው እድሜ ክልል ላይ ነው? ምክንያቱም በየትኛውም እድሜ ላይ ያሉ ሴቶች በየቤታቸው ሆኖ ይህን ፕሮግራም ስለሚከታተሉ የማህፀን እጢ ሊኖርባቸው ይችላል ተብሎ የሚታሰበው ከየትኛው እድሜ ክልል ወደ የትኛው እድሜ ክልል አካባቢ ያሉ ሴቶች ናቸው የሚለው ብትነግረኝ። የማህፀን እጢ በማንኛውም የእድሜ ክልል ላይ ሊከሰት ይችላል። በዚህኛው እድሜ አይከሰትም ወይ በዚህኛው ብቻ ይበዛል ተብሎ ለማለት ያስቸግራል። ነገር ግን ሁለቱን ለምሳሌ ያህል በተለይ ካንሰሮቹን ብቻ ብንመለከት ኦቫሪያን ካንሰር እና እንደገናም ደግሞ የኢንዶሜትሪየም የማህፀን ግርግዳ ካንሰር የመሳሰሉት እድሜያቸው ገፋ ባለ በ50 ዓመት በላይ ባሉት በአቨሬጅ በዚህ እድሜ ክልል ውስጥ የሚታይ እጢ ነው። ማህፀን ላይ ከውጪው የሚበቅል ወይ ከውስጡም ሊበቅል ይችላል፣ ግን የካንሰርነት ባህሪ የሌለው ፋይብሮይድ በአብዛኛው በመውለድ እድሜ ላይ በሚገኙ በ20ዎቹና በ40ዎቹ እድሜ ክልል ላይ የሚገኝ አይነት እጢ ነው። እና ሌሎቹ ግን እንደ ሲስት የመሳሰሉት ነገሮች፣ ውሃ የቋጠሩ ነገሮች በአብዛኛው የምናያቸው በወጣትነት እድሜ ወይም በመውለድ እድሜ ክልል ውስጥ በሚገኙ ሴቶች ላይ የሚታይ ነው። ከ10 ዓመት እድሜ በታች ባሉት ላይ አንድ እጢ ከተገኘ ካንሰር የመሆን ፖሲቢሊቲው ከፍ ይላል ማለት ነው። ተመልካቾቻችን እየተከታተላችሁ ያላችሁት የዛሬውን የኤሊት ቲቪ ሜዲካል ዝግጅታችን ነው። በዛሬው የኤሊት ቲቪ ሜዲካል ዝግጅታችን እንግዲህ የማህፀን እጢ ስንል ምን ማለታችን ነው፣ ምልክቶቹ ምንድናቸው፣ መንስኤዎቹስ የሚለውን ነገር በአጠቃላይ ያየን እየተመለከትን ያለ ነው። ሁላችሁም በያላችሁበት ሆናችሁ እንድትከታተሉኝ በአክብሮት ጋብዛለሁ። ኤሊት ቲቪ ሜዲካል ይቀጥላል። ያው የማህፀን እጢን ስናነሳ ሁሉም ህመም ተመሳሳይ ነው ወይ? ደረጃዎች አሉት ወይ? ወይም ደግሞ ይሄ ከፍተኛ ደረጃ ነው ይሄ ደግሞ ገና ነው የሚባልበት አይነት ነገር አለ ወይንስ የማህፀን እጢ ህመሞች ተመሳሳይ ሌቭል ነው ያላቸው ወይንስ ደረጃዎች አሉት? የያንዳንዱ እጢ በሚበቅልበት አካል ይለያያል ማለት ነው። የሚገለጥበት መንገድ በህመም ሊሆን ይችላል፣ የወር አበባ ማብዛት ሊሆን ይችላል፣ ወይንም ደግሞ
አንዳንድ ጊዜ ከተሰራጨ በኋላም ሊሆን ይችላል የሚገለጸው በሰውነት ውስጥ። እንግሪ ዶክተር የማህፀን ጤን ስናነሳ በወለዱ ሴቶች ላይ የመፈጠር አቅሙ ከፍተኛ ነው ወይስ ባልወለዱ ሴቶች ላይ ነው በአብዛኛው የሚፈጠረው የሚለውን ነገር ብትነግረን። ምክንያቱም ብዙ ጊዜ የወለዱም ያልወለዱም ሴቶች ለዚህ ህመም ሊጋለጡ ስለሚችሉ በየትኛው ላይ ሞር የመታየት ነገር አለው ከዚህ ጋር ተያይዞ እስኪ ብትነግረኝ። ለያይተን ብናየው ጥሩ ይመስለኛል። በተለይ የኦቫሪ ካንሰር ኢንዶሜትሪያል ካንሰር የምንለው እንደዚህ ከዚህም ጋር ማያያዝ ይቻላል የጡት ካንሰርም። እነዚህ ጥናቶች የሚያሳዩት በአብዛኛው ባልወለዱ ወይም ደግሞ ብዙ ባልወለዱ ሴቶች ላይ የሚታይ ነው። ምክንያቱም በመውለድ በርግዝና ሂደት ውስጥ የሚወጡ ሆርሞኖች ትልቅ እገዛ ስለሚያደርጉ ልጅን የማጥባት ሂደት ብዙ እገዛ ስለሚያደርግ ሆርሞኖች ፕሮዲዩስ ለሚሆኑ በዛን ወቅት በእንደዚህ ምክንያት በተለይ ኢንዶሜትሪየም ይሁን የኦቫሪም እነዚህ አለመውለድ እንደ አንድ አጋላጭነት ነው የሚቆጠሩት። የማህፀን እጢ ያለባትን ሴት እንግዲህ እናንተ ጋር ስትመጣ በህክምናው ዘርፍ ማለት ነው የምታረጉላት ነገሮች ኖራሉ። ይሄ የህክምና ሂደቱ ምን ይመስላል የሚለውን ብትነግረኝ። የሚደረገው ህክምና መጀመሪያ በሽታውን ለይቶ ማወቅ ነው። ያበጠው ነገር የካንሰርነት ምልክት አለው ወይስ ደግሞ ቤናይን ነው የሚለው የሚደረጉ የደም ምርመራዎች አሉ። የኡልትራሳውንድ ምርመራ አለ። ከዛም ልቆ ደግሞ በአሁኑ ጊዜ ቴክኖሎጂው እንደ ሲቲ ስካን ኤምአርአይ በጥልቀት የሰውነትን ክፍል በዝርዝር የሚያሳዩስ ነገሮች ስላሉ ይሄ ያበጠው ነገር ወይ እጢው ነገር የካንሰርነት ምልክት አለው ወይም የለውም የሚለውን ነገር ባለሙያው ያንን ይወስናል። ውሃ የቋጠረ ነገር ነው ወይስ ደግሞ ጠጣር ነው? ውሃ የቋጠሩ እጢዎች ሲስተም እንላቸው ከሆኑ ህመም ካላመጡ ወይም ደግሞ የመጠምዘዝ ነገር ቶርሽን ካላስከተሉና ስቃይ ካላመጡ እና የካንሰርነት ባህሪ እንደሌላቸው በምርመራ ከተረጋገጠ ህክምና ላይ ያስፈልገውም ይችላል። አንዳንድ ጊዜ በራሳቸው ሊጠፉ ይችላሉ። ወደ ካንሰር አይነቱ መሆኑ ደግሞ ከተረጋገጠ ምርመራዎች ሁሉ ተደርገው ያንን የሚጠቁሙ ነገሮች ካሉ ለዛ የህክምና ደረጃዎቹ ይለያያሉ። እንደ ህመሙ ደረጃ ማለት ነው። እንግዲህ አንዳንድ ሰዎችን ስንጠይቅ ነበርና ያላቸውን አስተሳሰብ ማለት ነው የማህፀን እጢ የነበረባቸው ሰዎች ለኦፕራሲዮን ከተደረገ በኋላ ወይንም ይሄን ህክምና ከወሰዱ በኋላ የመተካት ነገር ይኖራል ብለው የሚሰጉ ሰዎች አንዳንድ አጋጥሙናልና እንደው ይሄ የማህፀን እጢ ከወጣ በኋላ የመተካት ነገር አለው በዚሁ ማህበረሰባችን ያወቀ እንደሄድ ብዬ ነው ወይንስ አንዴ ኦፕራሲዮን ተደርጎ ከወጣ በኋላ ሙሉ በሙሉ ይድናል ማለት እንችላለን? ጥሩ ጥያቄ ነው። ቀደም ብዬ ለማንሳት እንደሞከርኩት የካንሰርነት ባህሪ የሌላቸው እጢዎች በአብዛኛዎቹ እንደገና የመመለስ እድላቸው በጣም አነስተኛ ነው። እጢው ከወጣ በኋላ አብዛኛው ይድናል፣ እንደው አልፎ አልፎ ተመልሶ የሚያድግ ካልሆነ በስተቀር። እንግዲህ የሚነሳው ጥያቄ አሁን ያ እጢው የትም ላይ ብቀል የትም ላይ የካንሰርነት ባህሪ ያለው ከሆነ የመጀመሪያው ደረጃ በተለይ ካልተሰራጨ እዛው አካል ላይ ብቻ ያለ ከሆነ ወይም እዛው አካባቢ ካለ የመጀመሪያ ደረጃ የሚደረገው ቀዶ ጥገና ነው። የመጀመሪያው ኦፕሬሽን ምናልባት እጢውን ከነ አካሉ ከነ ማህፀኑ ማውጣት የመጀመሪያው ደረጃ ይሆናል። በሁለተኛ ደረጃ የመሰራጨቱ ደረጃ ግሬድ ይሰጠውና በዛ መሰረት ተጨማሪ ህክምናዎች ያስፈልጋሉ አያስፈልግም የሚለው ይወሰናል። ኦኬ። ስለዚህ ምናልባት የጨረር ህክምና ሊሆን ይችላል ወይም ኪሞቴራፒ ሊሆን ይችላል ወይም ሆርሞን ቴራፒ ሊሆን ይችላል። እነዚህ ነገሮች ይደረጋሉ። ስለዚህ ከኦፕሬሽኑ በኋላ እንደገና መጣ ብለው የሚሉት ትክክለኛ ነገር ነው። ምክንያቱም ሁሉም እጢ አንድ አይነት አይደለም። አንዳንዱ እጢ ቶሎ ሊበቅል የሚችል ነገር ነው። ቀዶ ጥገና ስለተደረገ ደግሞ ሙሉ በሙሉ አስወገድ ነው ማለት ላይሆን ይችላል። በተለይም በአይን የሚታይ ነገር አይደለም። በተቻለ መጠን early ቀዶ ጥገና ከተደረገ እጢውን ከነ አካሉ ሲወጣ ተጨማሪ ነገሮች ከተሰጡ ውጤቱ ጥሩ ሊሆን ይችላል። ግን አንዳንድ ጊዜ በአይን ሳይታይ የሚታየው እጢ ቢወጣም ወደ ደም ተሰራይቶ ሊሆን ይችላል። ወደ ሌላ የሰውነት ክፍል ለምሳሌ ያህል የማህፀን እጢ ሆኖ ወደ አንጀት ጋር ወይ ወደ ደም ስር ጋር አልፎ ሊሆን ይችላል።
በዛን ጊዜ ዋናው ችግር ቢወገድም ያ የተሰራጨ ህዋሳት እንደገና ሊራቡና ካንሰሩ እንደገና ሊያድግ ይችላል። ህክምናው ስኬታማ ከሆነ ይህ የማህፀን እጢ ያለባቸው ሴቶች ህክምናው ወዲያው ቀድመው ከወሰዱ የሞለድ እድል ይኖራቸዋል ማለት ነው። በተለይም የማህፀን እጢ እንዳለባቸው ሳያውቁ የሚያረጉ ሴቶች አሉና ልክ ነፍሰጡር መሆናቸውን ሳያውቁ ከጽንሱ ጋር የመገፋፋት ነገር አለ። አሁን እንዴት ነው ማደርገው ብለው ዳክም ቤት ደሞ ሲሄዱ ሙሉ በሙሉ ወይ ከነ ማህፀን ሙአት አለበት ይባላልና ከወሊድ ጋር ተያይዞ የራሱ የሆነ ስጋት ያለባቸው ሰዎች እንዳሉ ሰምተናልና ላይ እስኪ ትንሽ እንጨምርልን ነገር ካለ። ይሄ በርግጥ በህክምና በጣም አስቸጋሪ ነው። ቀድሞ መመርመርና ራስን ማወቅ ተቃሚ ነው የምንለው ደጋግሜም የሚመክረው ባለሙያዎችም የሚመክሩት ለዚህ ነው። ምክንያቱም እርግዝና መታቀድ ያለበት ሂደት ነው። ማርገዝ ይችላልው ወይ ለማርገዝስ ሰውነቴ በምን ደረጃ ላይ ነው ምን አይነት መማለብኝ የሚለውን አንዲት ሴት ማወቅ አለባትና የቀድመ እርግዝና ምርመራ ማድረግ እጅግ ወሳኝ ነገር ነው። ነገር ግን ይሄንን ሳታውቅ አንዲት ሴት ጸንሳ ብትገኝ እንግዲህ ምንድነው የሚደረገው ህክምና የሚለው የእጢው አይነት ይወስናል። ካንሰርነት ባህሪ የሌለው ቤናይን ቲዩመርስ የምንለው ለምሳሌ ብዙ ጊዜ የሚያጋጥመን አንዱ ፋይብሮይድ ወይም ደግሞ ማዮማ የምንለው ነው። እሱ ብዙም ችግር የለውም። ከተጸነሰና ጽንሱ 9 ወር ከገባ ጽንሱ ይወለዳል። እጢው ባስፈላጊው ጊዜ ሊወገድ ይችላል፣ ሊቆይም ይችላል። ምክንያቱም ለህይወት አስጊ ነገር አይደለም። ነገር ግን አንዲት ሴት የማህፀን ካንሰር ያላት ብታረግስ ያን ጊዜ ምን ይደረጋል የሚለው በእያንዳንዷ ሴት ሁኔታ ላይ እና በካንሰሩ ደረጃ ላይ የሚወሰን ነው። ከዚህ ጋር ታይዞ ዶክተር በሀገራችን ያለውን የማህፀን እጢ ህክምና እንደው ጠቅላላ አድርገ አንተም ህክምናው አካባቢም ስለሆነ ያለው እንደው የሀገራችንን የማህፀን እጢ ህክምና እንዴት ታየዋለ? ሰው ያለው ግንዛቤ ስለ ማህፀን እጢ ብዙ ሰዎች ያጋጥሙሃል አንተ ጋር መተው የምታያቸው ነገሮች አሉና እንደው የሀገራችንን የማህፀን እጢ አስተሳሰብ ወይንም ደግሞ አመለካከት እንዴት ታየዋለ? ከህክምናውም ጋር ታይዞ ብዙ ተሰርቶበታል ብለህ አምናለህ? ስለ ኢትዮጵያ ካወራን አዲስ አበባ ውስጥ በአሁኑ ጊዜ የተሻለ ግንዛቤ አለ። ምክንያቱም ወጣቶች ብዙ ታነባላችሁ፣ ጓደኞችም መረጃ ስለምታገኙ ወይም ስለሚያገኙ በአዲስ አበባ ውስጥ ያለው ግንዛቤ ጥሩ ነው። ለቅድመ እርግዝና ምርመራ የሚመጡ አሉ፣ በእርግዝና ወቅት በጊዜ ይመጣሉ እና ለጤና ምርመራቸውም እንደዚሁ የሚመጡ አሉ። ያለው ሁኔታ በአዲስ አበባ ውስጥ የተሻለ ነው ማለት ይቻላል። ግን በአገር አቀፍ ደረጃ አስቸጋሪ ነው። ምክንያቱም ይሄ ህክምና በማህፀን ሐኪሞችም ይሁን በሌሎች ሐኪሞች ለመስጠት የሐኪም እጥረት ብቻ ሳይሆን የመሳሪያውም ራሱ የፋሲሊቲውም እጥረት ስላለ በአገር አቀፍ ደረጃ እንደማንኛውም የጤና ችግር ብዙ ተሰርቶበታል ብለን መናገር በጣም ያስቸግራል። ብዙ ሰዎችም ይሄን ፕሮግራም በየቤታቸው ሆነ ያሉ በያስባለውና እንደው የማህፀን እጢን ለመከላከል ቅድመ ጥንቃቄም ለመውሰድ ምን አይነት ነገሮችን ሴቶች ማድረግ አለባቸው? እንግዲህ ሁሉንም አውርተናል። የወለዱም ያልወለዱም ሴቶች አሉ፣ የወሊድ መቆጣጠሪያ የሚወስዱም ማይወስዱም ሴቶች አሉና እንደው ግን ጠቅላላ አድርገን የማህፀን እጢን ለመከላከል ሴቶች ምን ማድረግ አለባቸው? የኦቨሪ እጢዎችን ለመከላከል አንዱ ነገር ምንድነው? ክብደትን መቀነስ አንዱ ዘዴ ነው። እንደዚሁም ስኳር ያላቸው መምተኞች ስኳራቸውን በደንብ ኮንትሮል ማድረግ ይገባቸዋል። በአመጋገብ ላይም እንደዚሁ ውፍረትን የሚጨምሩ ቅባትነት ያላቸው ነገሮች መቀነሱ እጅግ ተገቢ ነው። እነዚህ የማህፀን እጢዎች ከቤተሰብ ሊወረሱ የሚችሉ ናቸው። ሄሬዲቲ ወይም ፋሚሊ የምንለውና ከቤተሰብ የማህፀን ካንሰር ስትሪ ያላቸው የበለጠ ትኩረት አድርገው ሐኪም ማማከር ይኖርባቸዋል። ሌላ ደግሞ ለምሳሌ ያህል በአንድ የሰውነት ክፍል ውስጥ ካንሰር ከወጣ ወደ ሌላው ሊሰራጭ ይችላል። ለምሳሌ ጡት ላይ ካንሰር ያላት ሴት የማህፀን ካንሰር
ሊኖራት ይችላል። ስለዚህ ሷም ቶሎ ቶሎ ሐኪም ማማከር ይኖርባታል ማለት ነው። ማጨስን ማቆም እነዚህን የመሳሰሉ ነገሮች ቀደም እንዳልኩት ሌላው ከመከላከያዎች እነዚህ አስትሮጂንና ፕሮጀስትረን ያላቸው እርግዝና መከላከያዎችን መውሰዱ ሊከላከሉ ይችላሉ ተብሎ ይታመናል። እና በአጠቃላይ እንግዲህ እነዚህ እንደ ሪስክ ፋክተር ወይም አጋላጭ ሁኔታ ያላቸው ቀድሞ ካንሰር ተከስቶ ከሆነ በአንድ የሰውነት ክፍል ውስጥ ከቤተሰብ ካንሰር ካለ እድሜያቸው በተለይ ገፋ ባለ ሴቶች ላይ ከ40 አመት በላይ ከሆኑ ኪሎአቸው ከፍ ያለ የወፈሩ ሴቶች ስኳር በሽታ ያላቸው ደም ግፊት ያላቸው ከሆኑ እና ይሄን የመሳሰሉ ነገሮች እንደዚህም የአንጀት ካንሰር ያላቸው ሴቶች ከሆኑ እነዚህ የግድ ቶሎ ቶሎ ሐኪም ማየት አለባቸው እንደ አጋላጭ ሁኔታ ያላቸው። ግን በአጠቃላይ ለሁሉም ሴቶች የሚመከረው ነገር በየተወሰነ ኢንተርቫል የማህፀንና አጠቃላይ የጤና ቼክአፕ ማድረጉ የበለጠ እጅግ ጠቃሚ ነው ብዬ አስባለሁ። በመጨረሻ ማለት መናገር የማስተላለፍ የምትፈልገው ነገር ካለ ከዚሁ ከማህፀን ጤና ጋር በተያያዘም ሊሆን ይችላልና እድሉን ልስጥ። ህመሙ ከተከሰተ በኋላ ችግሩ በጣም ሰፊ ነው። ነገር ግን አስቀድሞ ራስን ማወቅ ወጪው በጣም የቀለለ ሊሆን ይችላል። ስለዚህ ደጋግሜ እኔ የምናገረው የምመክረው ማንኛውም እድሜዋ ከ18 ዓመት በላይ የሆነች በተለይ ሴት በየጊዜው ሬጉላር የሆነ የማህፀን ምርመራ ብታደርግ እጅግ ጠቃሚ ነው። ከአንድ እስከ ሁለት ዓመት ባለው ጊዜ ውስጥ አጭር ከሆነ በአንድ ዓመት ጊዜ ካልሆነም በየሁለት ዓመት ጊዜ የጡትና የማህፀን ምርመራ ማድረግ በጣም እጅግ ጠቃሚና የሚረዳ ነው ብዬ ነው የማስበው። ሁለተኛው ነገር ደግሞ ማንኛውም የተለየ ቅድም የጠቀስኳቸው ምልክቶች ካሉ ህመም ካለ ከእምብርት በታች ማህፀን አካባቢ የምንለው የተለየ ፈሳሽ ጠረን ያለው ፈሳሽ ደም የቀላቀለ ፈሳሽ ቢጫ ሆኖ ጠረን ያለው አይነት ከሆነ በግንኙነት ጊዜ ደም ይፈስ ከሆነ እንደዚሁም የኪሎ መቀነስ የአፕታይት መቀነስ የመሳሰለው ማንኛውም የተለየ ነገር ካለ ምንም ሳይፈሩና ሳያፍሩ ባለሙያን ማማከር ለቤተሰብ መንገርና ባለሙያን ማየት እጅግ ይረዳል ብዬ አስባለሁ። እንግዲህ ዶክተር እዚህ ስቱዲዮአችን ድረስ መጥተህ ይሄን ቃለ መጠይቅ ስላደረከልን እንዲሁም ደግሞ የማህፀን ጤና መንስኤዎች ምንድናቸው መከላከያ መንገዶች ምንድናቸው የሚለውን ነገር በአጠቃላይ ስለነገርከን በእኔም በተመልካቾቼም በኤልቲቪ ሜዲካልም ስም ከልብ አመሰግናለሁ። ስለጋበዛችሁኝ እኔም በጣም አመሰግናለሁ። ቻችን እስካሁን ስትከታተሉት የነበረው የዛሬውን የኤልቲቪ ሜዲካል ዝግጅታችንን ነበር። በዛሬው የኤልቲቪ ሜዲካል ዝግጅታችን ደግሞ የማህፀን ጤና ስንል ምን ማለታችን ነው? ምልክቶቹ፣ መንስኤዎቹ፣ ከዛም አልፎ ደግሞ መከላከያ መንገዶቹ ምንድናቸው የሚለውን ነገር በአጠቃላይ ስንመለከት ነበር። አብራችሁ የነበርኩት እንግዲህ የምስራሽ ማሙ ነበርኩኝ። ሳምንት በሌላ ዝግጅት እንገናኛለን። ሰላም።